تناسل تكبراتشو يهب راديو بيت سبوچ ناد ماچو چيله توني يهب راديو زينا وچ ناس سماچو آلان زينا ومن ناس سماچو نيابتا ما سفانا تامر گران يزاري مسكرا ما سرام مسكرا ولتش ياسرا سدستام تولد زينا وچن كما سماتا چم فيت لسلمنا امنت تكتاي يهب راديو بيت سبوچ ناد ماچو چن قوان لاندشي عرات متو زتنا سمن تنياو ينبيو محمد لدت موليد باعلا درساچو يال ملكا منيو تاچن انگلس آلان كزينا وچو بفيت عرست زينا وناس قدم آلان سباتا ميت اوپریشن گودگواد وست سربیت بلزگن نانا مشبر سمیت او رحب ایتوپیان سدتنگو چنچ امرو فرنسای المجا بفیگاسی ایتوپیا سکرین دای قاتل اکربتری یا فگوبای مبارر نالی لو چوکتای زیناو چالون زرزرون نهو بهار دار سبات همیت که لالای حزب سیاست کایوان برای گزارش وقت دروش لایفان نویل تطبق اتکات زاری سنزده مولو مدام سساتچو تاوقال زاری مشت به تکن اجمنگر بهار دار سبات همیت که لازرگتو حزب سیاست کایوان برونا بزرگان نب مبتت ساتلایت سمارو گزارش وقت دروچن فان و دنگتن یاتکات کتلایو اکت اچاچ به مسنزر مولو که لالای لوتن یا گزارش وقت دروچ مدام سساتاوقال ساتنابت سنجی بهار دار فان نو به تو سد باچو تکن اجد دنگتن یه دفت اتکات زبونی امر روی اگزازو و تادرو چنین اکو متکل لاملو اندی و گده ات درگسیون تکاتی سن زرود فان نوچ بزیاب واردار زوریا یگودی روبیت قبلیلای برکو دسیه کمی بال فان نو بیت بمگبات زرفیه ایفت سمو با کبابی میگنیو یه اگزازو و تادرو چلای تچ اماری ارمجال موسد من کسا کسا چو تاو کال یه اگزازو و تادرو چ بواردار سلامای سو چلای کمی وزدو تکات به تچ اماری بیت یه گبو چمر زرفای یه جمروسیون یم کبال سلطانو چاچ بگو فکر مغنه تاچو نه مکینا اکربو یه سو نبرت زرفو سیدو کل کاین دلیل لاتچو تاو کال کفانو برکود سی بیت یه اگزازو تادروش به مغبات به مکینا چنه دوتن نبرتی زاو و گلسا کمی بال قبلیلای مشیگه میگنیوشن نزیو زرافیت علاتو تادروش لای تک آت لمسن زرفانو یه تن کساق کسمونو تاو کال یبن دین داله سمونو به تکن آجمنگد به گندره توسدون اپریشن تکتلو یه اگزازو تادرای زاجوچ ارس برس آت مکت قاکومی جمروشن یه اگزازو یورو مو جنرالوچ لدر سباچو شنفت یه امسمتو اندنیا کروان نازداجی نبرو بگاری جنرال ماریه بینن تت ایاکی مادرگا چو تاوکوال بگوندر لیه تو سرالون تک آت کتلو سیاو دوسوت ناسیامو گسوتی نبرو بگاری جنرالو ماریه بینن ارمجان نوست بتا لنس کمال تیزاتو سیون بماراز بلای سفی تلاچاک اسک اساب می درگ بتنا یه اروموس انفنیالوچ بمی کتا تروت فین فین تایمز بتسنی گتس لی ببرگاری جنرالو لی بگوندر ادر سو شنفت وان ننیا من نشأ سنو مارغو تقورت أول اور فرد بیت لیک ارب نارم جالی وسد بیتی قبلی میل کس کس هم زاری جمرال یا گزارش و تدرس جوچ به تکن اجمن گد گندر لای به لیتی توسد اون اپریشن تکتلو لدرس بچه و شنفت تا یا که در گود یا مسمت وان دنیا کروان نازجی نبرو گاری جنرال ماری بیانه با اون وقت یال بتن اونی تا برگت این نت من نگر دم مچال نه تب با که چوک تد کاچه اون دیفتو تدر قبلی میل استه تیت سد تبیونم کنس آوگن مرگا گت علت چالم یا سمین مرابز امسمت وان دنیا نه امسمت ولت دنیا کروچ یه فاشیستو ابی یامد و تدروچن به بلای نتیمی مراو برگاری جنرال ماریه بیانه فانون ارتال تبلوی میکرب بتن کس تکتلو اندان دو تدروچ ارس برس عالم مگباتوس مگبات هچوم تاوکوال یه فانو ادر جاجتوش زرنیاو اگزاز با مراز بلای کفتون تورن تکتلو یه امارا بیرتو لاجونو کفتن یامون زکتن یاو تدرائی مکنوچن نا یه مکلاکی عبالات یه ماتا ماتا با اگزازو یه زرت لاچا سابیا یه تک آت سلبا کمونا چو فید که زبا چو گونن دی سلفو ترگا گامیت ریسیا کربو مکوی تاچو ایز نگام یه اورمیا آبگدا چم ایتالپیان یه مسافت یه میگنیو یه سلام اتوت لبات اندیاگنی سلام نه اند نتیم اندی سفنت ری اگر روم ل سلام ترت هچن یک تلال معلوم به مچو مسکرم های سر دستن نه های سباد طلعت شیخ اسرع سر دستن به آدی سباق کتما یه میکبرو ریچا خورا فیم فینه نم به بیشوفتو ام به دبرزت یه میکبرو یه ریچا خورام هر سیدن عمتای کبر و عالم به مسمل کتم یه گوچی آبگدا نم یه اورمو آبگدا و چبرتم سب سابیو آبگدا
ማዳም ጄሎ ማንኦም ለጀርመን ራዲዮ በሰጡት መግለጫም በኦሮሚያ ክልል ብዙሃንን እያሰቃየም እያንገላታ ነው ያሉት የጸጥታ ችግር እልባት እንዲያገኝ ዳግም ጥሪ ያቀረቡ ሲሆን አባ ገዳም ጄሎ ማንኦም በመቀጠልም እኛም አባ ገዳዎችም ስራችንን ሰላም ነው በኦሮሚያ የሚዋጉ ሁለቱም አካላት ማለትም የመከላከያ ሰራዊቱና የኦነግ ሸኔ በእሬቻ ስርዓታችንም ምንም አይነትም እንቅፋት የሚሆን ተጽኖ እንዳያሳድሩብን እንጠይቃለን በሁሉም አቅጣጫም የሚኖረው የኦሮሞ ህዝብ ሰላምና መግባባትም ሰፍኖበትም አንድነትን እንዲያጠናክር እንፈልጋለን ብለዋል አባገዳው በማከልም በአገር ውስጥም ሆነ በውጪ ዓለማት የሚኖሩ የኦሮሞ ህዝብም እንዲግባቡ የሰላምና አንድነትም አርማ በሆነው እሬቻ ስም መጎዳዳት ቆሞ በተቃራኒው መግባባቱና ሰላም እንዲሰፍን እንጠይቃለን ሲሉም ተማጽኗቸውን አቅርበዋል አባገዳ ጄሎም ማንኦም በዚሁ መግለጫቸው ከኦሮሚያ ክልል ባሻገር በመላው ኢትዮጵያ ሰላም ሰፍኖ በወንድማማቾች መካከል ደም ማፋሰሱ እንዲቆም ማሸማገል የአባገዳዎች ጥረት መሆኑን ጠቅሰው እኛ ያላደረግነው ጥረት የለም የሰሜን ኢትዮጵያ የትግራይ ክልል ጦርነትም ከመጀመሩ በፊትም ሆነ ድህረ ጦርነቱ የራሳችንን ጥረት አድርገናል አሁንም ቢሆን በአማራ ክልል የሚካሄደው የወንድማማቾች ግጭትም እንዲቆም ጽኑ ፍላጎት አለን የተቻለንን ጥረትም እናደርጋለን ተፋላሚ ወገኖችም በበኩላቸው በችግሮቻቸው ዙሪያም የጠረጴዛ ዙሪያ ውይይትም እንዲያደርጉም ጥሪ እናቀርባለን ጥረታችንም ይቀጥላልን ብለዋል በኢትዮጵያ ውስጥም የአገር ሽማግሌዎችና ታላላቆችን ምክርና ተክሳጽን ያለ መስማትም በአብዛኛው ትውልድ ዘንድም ተናጋሪ እንጂ ሰሚ መጥፋቱም አንዳንድ የአገር ሽማግሌዎችም ከተሰጣቸው ባህላዊና ማህበረሰባዊ ስልጣን ወርደው ወደ ወገንተኝነት መንደር የመግባታቸው ብልሹ ባህሪያትም ለሺ ዓመታት የዘለቀው የአገር ሽማግሌዎች ሚና ተቀባይነትም እንዲደበዝዝ ማድረጉ ብዙዎች በቅሬታ ይናገራሉ በአዲስ አበባ ፖሊሶች ዜጎችን የፍጥኝ አስረው ቱቦ ውስጥ ማስቀመጣቸው ተጋለጠ ድርጊቱን ሁሉም ሊቃወም እንደሚገባ ተገልጿል በአዲስ አበባ ቃቂ ቃሊቲ ወረዳ 3 በተለምዶ ዋናው ንግድ ባንክ በር ላይ በእግረኛ መንገድ ስር ከተቀበረ ቱቦ ውስጥ የፍጥኝ ታስረው የታገቱ ሰዎች መኖራቸውን ነዋሪዎች ያረጋግጡ ሲሆን ድርጊቱ እጅግ እንዳሳዘናቸው ተገልጿል ከንግድ ባንኩ ፊት ለፊት የፖሊስ ጣቢያ ያለ ሲሆን ፖሊሶች ሌሊት ሰዎችን ከተለያዩ ቦታ ያፈሱ ቱቦ ውስጥ የፍጥኝ ያሰሩ እንደሚከቷቸውና የቴም አገልግሎት ለመጠቀም የሚሄዱ ነዋሪዎች ከውስጥ ውሃ ሚል የጣር ድምጽ ሰምተው ቱቦ መድፈኛውን ሲከፍቱ የፍጥኝ ታስረው ውስጥ የተቀመጡ ዜጎችን ማየታቸው እንዳሳዘናቸው ታውቋል። የአይን ምስክሮች የተጎሳቆሉና ለሞት የሚያጣጥሩ እጅና እግራቸው የታሰሩ ሰዎች አይተናል። ውሃ ገዝተን ስናቀብል ፖሊስ መጥቶ አባረረን በማለት እየተፈጸመ ያለውን ግፍ አጋልጠዋል። የቴም የሚጠቀሙ እናቶች እያለቀሱ ቢያንስ ምግብ እንስጣቸው ቢሉም ፖሊሶች እየደበደቡ እንደበተኗቸውና በአቅራቢያ ያሉ ወገኖች ሂደቱን ሄደው እንዲያረጋግጡ የህግ ባለሙያና ዩኒቨርሲቲ መምህሩ ምስጋናው ዘጊውን ጥሪ አቅርበዋል። የጠቅላይ ሚኒስትሩ አገዛዝ በከፍተኛ የዘር ጥላቻ በአማራ ብሔር ተወላጆች ላይ ያነጣጠረ ጅምላ እስር በማካሄድ በአዲስ አበባ በመደበኛነት ከሚታወቁ የፖሊስ ጣቢያ እስር ቤቶች በተጨማሪ የተለያዩ መጋዘኖችን በመጠቀም በአዲስ አበባ ዙሪያና በተለያዩ ኦሮሚያ አካባቢዎችም ተመሳሳይ ድርጊቶች ሲፈጽም የነበረ ቢሆንም መሬት ውስጥ ቱቦ ውስጥ ዜጎችን እጅና እግራቸውን እያሰረ ጉድጓድ ውስጥ እየቀበረ እንደሚያስር ይህ መረጃ ሲወጣ የመጀመሪያ ነው። ዛሬ በአዲስ አበባ አቃቂ ቃሊቲ ወረዳ 3 በተለምዶ ዋናው ንግድ ባንክ በር ላይ ፖሊስ ጣቢያ ፊት ለፊት ቱቦ ውስጥ ተቀብረው የተገኙ ዜጎች ቁጥራቸው ምን ያህል እንደሆነ ለጊዜው ማወቅ ያልተቻለ ቢሆንም በመንግስት ጫና ውስጥ ያለው የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ የኢትዮጵያ ሰብአዊ መብት ጉባኤ ከአገር ውስጥ ከውጭ አገር የተለያዩ ዓለም አቀፍ የሰብአዊ መብት ተሟጋቾችና ዓለም አቀፍ መገናኛ ብዙሃን ጭምር ለጉዳዩ ትኩረት እንዲሰጡ ኢትዮጵያውያን ድምጻቸውን እንዲያሰሙ ጥሪ እየቀረበ ይገኛል። አገዛዙ በአማራ ማንነታቸው ሳቢያ አፍሶ በተለያዩ ማጎሪያ ጣቢያዎች ውስጥ ያሰራቸው ዜጎች በኮሌራና ተስቦ በረሃብ ሳቢያ ከፍተኛ ጉዳት እየደረሰባቸው ሲሆን በየቀኑ በዚህ ሳቢያ ከሚሞቱት በተጨማሪ ከየእስር ቤቱ ያወጡ እንደሚረሽኑ ተደጋጋሚ መረጃ ሲቀርብ ቆይቷል። በቅርቡ ኦሮሚያ ክልል አዲስ አበባ ዙሪያ ሸገር ከተማ በሚባለው ማጎሪያ ጣቢያ ውስጥ የሚገኙ ዜጎች የደረሱበት እንዳልታወቀ የተገለጸ ሲሆን ክልሉ የታሰሩ የሉም በማለት መግለጫ ያወጣ ቢሆንም ከተለያዩ ማጎሪያ ጣቢያዎች ውስጥ በማውጣት አቃቂ መንገድ ትራንስፖርት ግቢ ውስጥ በምሽት ሰብስበዋቸው ወደ ሌላ ቦታ በተሽከርካሪ ማጓጓዛቸውና ዛሬም ድረስ የደረሱበት እንደማይታወቅ ተገልጿል። በአሁኑ ወቅት በስልጣን ላይ ያለው አገዛዝ እየፈጸማቸው ያሉ ግፎች ሁሉም ወገኖች ሊያወግዙት እንደሚገባ ተደጋጋሚ ጥሪ ሲቀርብ የቆየ ቢሆንም ብዙ ኢትዮጵያውያን ዝምታ መርጠዋል በሚል አልፎ አልፎ ቀሳ ይቀርባል። ይህ እንዲህ እንዳለ ከዚህ ቀደም ህወሓት የፌዴራል መንግስቱን በበላይነት በሚያስተዳድርበት ወቅት የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌ ዜጎችን ጉድጓድ ውስጥ በማሰር ከፍተኛ ስቃይ ይፈጽምባቸው እንደነበር ከአውሬ ጋር ጭምር ዜጎች እንደሚታሰሩ በጊዜው ተጠቅሶ መዘገቡ አይዘነጋም።
በትግራይ ክልል የተፎካካሪ የፖለቲካ ፓርቲዎች ባለፈው ጳጉሜ በመቀሌ ከተማ ጠርተውት ከነበረው ሰልፍ ጋር ተያይዞ ለዘገባ በስፍራው የተገኙ የመገናኛ ብዙሃን ባለሙያዎች በደረሰባቸው ከፍተኛ ድብደባ ከፍተኛ ጉዳት እንደደረሰባቸው ተናገሩ። ጉዳዩንም ወደ ፍርድ ቤትም እንመራዋለን ሲሉ አስታወቁ። በስፍራው ከተገኙት ጋዜጠኞች መካከል በአክሱም ዩኒቨርሲቲ የህግ መምህርና ካይበላም ሚዲያ መስራቾች አንዱ መሆናቸውን የገለጹትም ተሻገር ጸጋብ ለአዲስ ማለዳ እንደተናገሩትም ሰልፉ ይደረግበታል ወደ ተባለው ሮማናት አደባባይ በማቅናት በጅ ስልኬ የተወሰኑ ተንቀሳቃሽ ምስል ለመያዝ ስሞክር ቲዲኤፍ ተብለው የሚጠሩ ኃይሎች ስልኬን ነጥቀው በያዙት ዱላ በመምታትም ከጥቅም ውጪ አድርገውታል ብለዋል። አክለውም በደረሰብኝ ከፍተኛ ድብደባ ራሴን ስቼ ወድቄ ነበር ያሉትም ተሻገር ከተወሰነ ጊዜ በኋላ ሰሜን ክፍለ ከተማ ወደሚገኘው እስር ቤትም ወሰዱኝ ሲሉም ተናግረዋል። እስር ቤት ከገባውም በኋላ ወደ አይደር ሪፈራል ሆስፒታል ሪፈር የተጻፈልኝ ቢሆንም የጥበቃ ኃይል የለንም በማለትም ፍቃደኛ ሳይሆኑ በመቅረታቸው ከፍተኛ የሆነ የደም መፍሰስም ችግር ገጥሞኛልም ሲሉ ቅሬታቸውን ተናግረዋል። እስር ቤት ውስጥም በተፈጸመባቸው ከፍተኛ ድብደባ አይናቸው ጭንቅላታቸውም እንደዚሁም እጅና እግራቸው ላይ ከፍተኛ ጉዳት መድረሱን ገልጸው ሕክምና እየተከታተሉ እንደሆነም አክለው ተናግረዋል። በተጨማሪም በአይማ ሚዲያ ጋዜጠኛ የሆነው ማሃሪ ሶሎሞን በበኩሉም ተመሳይ ጥቃትም እንደደረሰበት በመናገር በሌሎችም እስረኞች ላይ የሚፈጸሙ የሰብአዊ መብት ጥሰቶችም ከፍተኛ መሆናቸውን ለአዲስ ማለዳ አክሏል። በሰዓቱም በሌሎች ጋዜጠኞች ላይ ድብደባና ማዋከብም ሲፈጸም ማየቱንም ተናግሯል። የደረሰባቸው አካላዊና ስነልቦናዊ ጉዳትም አስመልክተው በሕግም ለመጠየቅ በዝግጅቱ ላይ እንደሚገኙም ጋዜጠኞቹም ተናግረዋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅትም ኮሚቴ ፎር ፕሮቴክሽን ኦፍ ጆርናሊስት ወይም በእንግሊዝኛው ምህጻረ ቃል ሲፒጄ በትግራይ የተቃውሞ ሰልፍም ሲዘግቡ የወጡም ሶስት ጋዜጠኞችም ፖሊሶች ድብደባ እንዳደረሱባቸው ከቀናት በፊት መዘገቡ ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር እንደዚሁ በብሔር ተኮርና ከሙያቸው ጋር በተያያዘ ጋዜጠኛ ጎበዜ ሲሳይን ጨምሮ ወደ 8 ጋዜጠኞች በአሁን ሰዓት በቁጥጥር ስር መዋሉን የተለያዩ ዓለም አቀፍ መገናኛ ብዙሃናትም ሰሞኑን ሲዘግቡም ቆይተዋል። ገዢው ፓርቲ በአዳማ ሲያደርግ የሰነበተውን ስብሰባ ማጠቃለሉን ገለጸ። ሰፊ የጥላቻ ቅስቀሳ ሲደረግበት የነበረውና የፋኖን ጥቃት ተከትሎ ስጋት ውስጥ የገባው አገዛዝ በጠራው ስብሰባ ላይ ጠቅላይ ሚኒስትሩ በማጠቃለያ መገኘታቸው ተገልጿል። አለመረጋጋት፣ ስድብና እልህ ይታይባቸው እንደነበር ታውቋል። ገዢው ብልጽግና ፓርቲ ለ13 ቀናት በናዝሬት ወይም አዳማ ሲያካሄድ የቆየውን የከፍተኛ አመራሮች ስብሰባ ማጠናቀቁና በማጠቃለያው ላይ አብይ አህመድ መገኘታቸውን ይፋ ያደረገ ሲሆን አስቀድሞ ከስብሰባው በወጡ መረጃዎች አብይ አህመድ መቁነጥነጥ፣ አለመረጋጋትና በተለይም በተደጋጋሚ ባለስልጣኖቻቸውን ጭምር ይወርፉ እንደነበር ከስብሰባው የተገኘው መረጃ ይገልጻል። የአማራ ህዝብ ላይ ከፍተኛ የጥላቻ ቅስቀሳ ሲደረግበት የነበረው በተደጋጋሚ በማስፈራራት በጥላቻ ገለጻ ሲሰጥ በት የነበረውና ከዳ ወደ ምንዳ በሚል ርዕስ በተካሄደው በዚሁ ስልጠና ላይ ገንዘብን መረዳት፣ ሀብትን መፍጠር፣ ብልጽግናን መምራት፣ ጊዜን መምራት፣ ራስን መምራት፣ ብሔራዊነት፣ አርበኝነትና ገዢ ትርክት፣ ምናባዊ ልህቀት፣ ለፈጠራ አመራር፣ ዲጂታል አመራር፣ አርቲፊሻል ኢንተለጀንስና የሰላም ባህልና አመለካከት፣ አዲሱን ሚዲያ ዘመን በብቃት መምራትና ሌሎች አማላይ ርዕሶች ያሉበት የአገሪቱን ተጨባጭ ሁኔታ ወደ ጎን ያደረገ ገለጻ የበዛበት ቢሆንም በዋናነት በተለይ በጸጥታ ተቋማት ባለስልጣናት በኩል በስልጠናው ላይ ይሰጡ የነበሩ ገለጻዎች በአማራ ህዝብ ላይ ያነጣጠሩ ጥቃቶች እንደሚቀጥሉ፣ በአገዛዙ በኩል በህግ ማስከበር ስም እየተወሰዱ ያሉ የአፈና እርምጃዎችን አጠናክረው ለመቀጠል ያላቸውን ፍላጎትና የትኛውንም መስዋዕትነት ከፍለን የጀመርነውን እናስጨርሳለን የሚሉ ፉከራዎች ጭምር እንደነበረ ታውቋል። ጠቅላይ ሚኒስትሩ ዛሬ በስብሰባው ላይ መገኘታቸውን ተከትሎ በስብሰባው መክፈቻ ላይ ከዚህ ቀደም እንዳደረጉት ሁሉ አካባቢው የጦርነት ቀጠና እንደነበር፣ አለመረጋጋት፣ ብስጭትና ሚኒስትሮቻቸውን የጸጥታ ኃላፊዎችን ጭምር ይሳደቡ እንደነበር፣ አገሪቱን ለማፍረስ የምትሰሯላችሁ ከማለት አልፈው አገሪቱ አትፈርስም የሚለው ፉከራ፣ በፋኖ በኩል እየተወሰደባቸው ያለው ወታደራዊ እርምጃ ከፍተኛ ስጋት ላይ እንደጣላቸው ተሰብሳቢዎቹ በግልጽ መረዳት እንደሚችሉ ታውቋል። ገዢው ፓርቲ በማህበራዊ ገጹ 2000 ከፍተኛ አመራሮች ተሳትፈውበታል ባለው በዚህ ስልጠና ለ12 ቀናት ምን ሲሰራ ቆይቶ ምን የመፍትሄ ሐሳብ እንዳመጣ በይፋ የገለጸው ነገር የለም።
وسام بونو اغرايك اتنعينا لما كفاي good day اوشلاي مغبابات تفتر كمالتوشي بيتينيو شو اغرايك good day اوشلاي مغبابات تفتر ويتينيو مفتيتك امتوالي ميلون سايغلز كرتوال يكم جمباتا سلت انا يتبالو بيد رجال ميجنيو امراروش بك اتاينتي ست البمالت بيلز اغنى party بسب سبا باند بير ابلاينت كتو ترسر بودة كيتا تايل دقمو يجمرو نافنا لما كتل موسنون بسب سبا ولي يرام مدوين برو ادغنيانا تلا چاول داكو اموش كتاون هيدت بغلس اندم ياسا يتغلسو አብይ አህመድ ወደ ስልጣን ከመውጣታቸው በፊት ቀደም ሲል በዋት የበላይነት የሚመራው ኢህአዴግ ለ17 ቀናት የሥራ አስፈጻሚ ኮሚቴ ስብሰባ በማድረግ አቶ ኃይለ ማርያም ደሳለኝ ራሳቸውን ከስልጣን በማግለል አብይ አህመድ ወደ ስልጣን የወጣበት ሂደትና በተለይም ወደ ስልጣን ለመውጣት የትላንቱ ባዴን የዛሬ አማራ ብልጽግና ፓርቲ ሙሉ ለሙሉ የድጋፍ ድምጽ መስጠቱ አይዘነጋም በዋት በኩል በጊዜው ከደቡብ ክልል ሽፈራው ሽጉጤ እንዲመረጥ ፍላጎት ያለ ቢሆንም ኦሮማራ በሚል ጥምረት ናብይን ወደ ስልጣን ባወጣው እንቅስቃሴ የማራ ክልል ወክላለን የሚሉት ለአብይ አህመድ ሙሉ ድጋፍ መስጠታቸው ስልጣን እንዲቆጣጠር እንዳስቻለው አይዘነጋም አብይ አህመድ ወደ ስልጣን ያወጡትን በሙሉ ክዶ በተለይም የአማራ ህዝብ ላይ እየፈጸመ ያለው ጥቃት የአማራ ህዝብ በጀመረው ትግል እስከ መጨረሻው ድረስ ውጤት ካላመጣ በስተቀር የአገዛዙ ጥፋት ተጠናክሮ ሊቀጥል እንደሚችል ተደጋግሞ ሲገለጽ ቆይቷል በዋግምራ ሀገረ ስብከት በተፈጠረ ድርቅ ሳቢያ መመናን በስደትና በስቃይ ውስጥ እንደሚገኙ ተገልጿል በጋሞጎፋ ሀገረ ስብከት በለሃ ከተማ ለስድስተኛ ጊዜ መስቀል እንደማይከበር ተገለጸ የዋግምራ ሀገረ ስብከት ስር በሚገኙ ወረዳዎች በተፈጠረው ድርቅ ሳቢያ መመናን በስደትና በስቃይ ውስጥ እንደሚገኙ ሊቀህሩያን ኃይሌ ዓለሙ የዋግ ሀገረ ስብከት ስራ አስኪያጅ ገለጹ የዋግምራ ሀገረ ስብከት ስራ አስኪያጅ ከተዋዶ ሚዲያ ማዕከል ጋር ባደረጉት የስልክ ቆይታ እንደገለጹት የዋግምራ ሀገረ ስብከት ከሁለት ከተሞች ጋር 9 ወረዳዎች እንደሚገኙ ገልጸው ከነዚህ ወረዳዎች የሳአላ ሰየም ተወረዳ ሙሉ በሙሉ ዝናብ ባለማግኘቱ ምክንያት ከባድ ድርቅ እንደተከሰተበትና በአካባቢው ያለው ማህበረሰብ በችግር ውስጥ እንደሚገኝ ገልጿል። በሰሜን ኢትዮጵያ ባጋጠመው ጦርነት ቅዱስ ቤተክርስቲያንና ኦርቶዶክሳውያን ጨምሮ በርካቶች የችግሩ ሰለባ መሆናቸው የተጠቀሰው ይህ መረጃ ከዚህ ችግር ሳያገግሙ በድርቁ ምክንያት በድጋሚ በከባድ ችግር ውስጥ ይገኛሉ ሲሉ ስራ አስኪያጁ ተናግረዋል። በሀገረ ስብከቱ የሚገኙ ቆላማ የሆኑ ወረዳዎች ዝናብ ያላገኙ በመሆኑ ምክንያት በአብዛኛው የዚህ ድርቅ ሰለባ ናቸው። ያሉት ስራ አስኪያጁ ማህበረሰቡ አርሶ አደርና አርብቶ አደሮች በመሆናቸው ምክንያት ዝናብ በማጣታቸው ከብቶቻቸውን ይዘው ተሰደዋል ብለዋል። ስራ አስኪያጁ አክለውም ሀገረ ስብከቱ ከዚህ ቀደም በነበረው ጦርነት የተፈናቀሉትና ተጎጂዎችን ድርቦ ሙሉ ለሙሉ ድርቅ በተከሰተበትና በከባድ ችግር ውስጥ ለሚገኙት የለድራሽ ምግብ እንዲያገኙ የ500,000 ብር እህል በመግዛት የማቆያ ስራን በመስራት ላይ እንደሚገኝ ጠቅሰው በቀጣይም ሀገረ ስብከቱ ሊቀጳጳስ የማስተባበርን ስራ ሰርተው የተሻለ የሚረዱበትን ስራ ለመስራት መታቀዱንም ገልጸዋል። ባለው ሀገራዊ ችግር ምክንያት መንገድ ዝግ በመሆኑ ወደ ቦታው መሄድ ባለመቻሉ ችግሩን እንደሚያባብሰውም ገልጸዋል። በመጨረሻም በጦርነቱ ምክንያት ከደረሰው ችግር ሳያገግሙ ችግር እየተደራረባቸው ያለው ሀገረ ስብከታችን ልጆችን በሀገር ውስጥም በውጭም ያላቸው መንግስታዊም ሆነ መንግስታዊ ያልሆናቸው አካላት አስፈላጊውን ትብብርና አፋጣኝ ድጋፍ እንድታደርጉ ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በጋሞ ጎፋ ሀገረ ስብከት የለሃ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ባወጣው መግለጫ በለሃ ከተማ የመስቀል ደመራና የጥምቀት በዓል ማክበሪያ ቦታ በኃይል ከተነጠቀበት ቀን ጀምሮ ለስድስተኛ ጊዜ ዘንድሮም እንደማይከበር ገልጿል። ሀገረ ስብከቱ ምላሽ እንዲሰጠው አመልክቶ በመንግስት መዋቅር ከፌዴራል እስከ ክልል መንግስት ምላሽ እንዲሰጥ ትእዛዝ ቢሰጥም በጎፋ ዞንና በመሎ ኮዛ ወረዳ እንዲሁም የለሃ ከተማ አስተዳደር አመራር ትእዛዙን ሳይ ቀበሉ ምላሽ ሳይሰጡ መቆየታቸው ተጠቅሷል። ቤተክርስቲያኗ ለጥያቄው ምላሽ ባለማግኘቷ ዘንድሮም የመስቀል ደመራ በዓል ስድስተኛ ዓመት ማክበር እንደማትችል መንግስት የቤተክርስቲያኗን ጥያቄ ባንክሮ ተመልክቶ ምላሽ እንዲሰጥ ጠይቀው መናን በጸሎት ፈጣሪን በመጠየቅ እለቱን እንዲያሳልፉ ሲሉ ጥሪ ማቅረባቸው ተጠቅሷል። የጠቅላይ ሚኒስትር አብይ አህመድ አገዛዝ የዘንድሮ መስቀል በዓልን አስታኮ ከጸጥታ ስጋት ጋር በማገናኘት አርማ የሌለበት ባንዲራ ጭምር እንዳያዝ ክልከላ ያደረገ ሲሆን ባለፉት ዓመታት ጭምር መስቀልና የተለያዩ የኦርቶዶክስ ሃይማኖታዊ በዓላት ላይ ተደጋጋሚ የተለያዩ ክልከላዎችና ጫናዎች ላይ በመመናን ላይ ሲደረግ የቆየ ሲሆን በዘንድሮ የመስቀል በዓል ላይ ባንዲራ ማየት የባንዲራ ቀለም ያለበት ልብስ ማየት ብርቅ ሊሆን ይችላል። አገዛዙ ይህ እንዲፈጠር አጥብቆ እየሰራ ነው። ዜጎችን ፍርሃት ውስጥ ከቷል በማለት በተደጋጋሚ ሲደረጉ የነበሩ ተጽዕኖዎችን መሰረት ማድረግ የሰሞኑን ክልከላ አንዳንዶች ተቃውመዋል። ዜጎች በነጻነት በገዛ ሀገራቸው የመስቀል በዓልን እንዳያሳልፉና እንዳያከብሩ በጥላቻ የታወረው አገዛዝ እየወሰዳቸው ያሉ እርምጃዎች በቤተክርስቲያኗ ላይ ሲያደርገው የነበረው ጥቃት አካል መሆኑም ተገልጿል።
ፈረንሳይ በመጪው ክረምት ለምታስተናግደው የኦሎምፒክ ውድድር መሰናዶ በመዘጋጀት በዋና ከተማዋ ፓሪስ የሚገኙ ብዛት ያላቸው ቤት አልባም ሰዎችን በማሰባሰብ ወደ ገጠራማ አካባቢዎችም እያፈናቀለች መሆኑ ተሰማ። ኦቤሳም ተብዬ ልጠራ ያለው የ31 ዓመቱ ኢትዮጵያዊና ትክክለኛ ስሙ መናገር ያልፈለገው ተገንጠያቂ ለሲኤንኤን በሰጠው አስተያየት የፈረንሳይ መንግስት ከፓሪስ ከተማ ጠራርጎ ሊያስወጣን እንደሆነ ሰምተናል፣ ነገር ግን ወዴት እንደሚወስዱን አላቅም ብሏል። እንደ ፈረንጆቹ አቆጣጠር በ2017 ከኢትዮጵያ በሱዳን በኩል ወደ ሊቢያም ተሻግሮም ከዚያም በሜዲትራኒያን አቋርጦም ጣሊያን ከገባም ወደ ፓሪስ ለመሻገር የበቃው ኦቤሳ አንዳንድ ወገኖችም ከዘመናዊቷ የፓሪስ ከተማ በህገወጥ ስደተኞች መጨናነቋ ቤት አልባዎች ወይም በእንግሊዝኛ ሆምስለስ ሰዎች ከጎዳናዎች ላይ እየተወሰዱ ወደ ሌላ ስፍራ ማስፈሩ አማራጭ የሌለው መሆኑን ቢናገሩም በፈረንሳይ ውስጥ በሚገኙ 10 የመጠለያ ካምፖች ውስጥ ስደተኞችን ዳግም ማስፈር እንደሚገባም የፈረንሳይ መንግስት ማስታወቁን ሲኤንኤን አክሏል። የፈረንሳይ መንግስት ስደተኞችን ከፓሪስ ከተማ ውጪ የማጓጓዙ ዘመቻ ከ2014 ኦሎምፒክ ውድድር ጋር የተገናኘ ያለ መሆኑን ቢያስተባብልም አንዳንድ መንግስታ ያልሆኑ ድርጅቶችና የፓሪስ ኦሎምፒክ አዘጋጅ ባለስልጣናት ሰሞነኛው የስደተኞችን በጅምላ ወደ ሌላ ስፍራ የማጓጓዙ ዘመቻ ከኦሎምፒክ ዝግጅቱ ጋር የተገናኘ መሆኑን ለሲኤንኤን ተናግረዋል። እንደ ኢትዮጵያው ተገን ጠያቂ ኦቤሳም ገለጻ ትልልቅ አውቶቡሶች ወደ ፓሪስ ጎዳናዎች የመጡ ሲሆን በአውቶቡሶቹ ፊት ለፊት ላይ ቦርዶ ወይም ማርሴ የሚሉ ከፓሪስ 100 ማይል ርቀት ላይ የሚገኙ የፈረንሳይ ከተሞች ስም መያዛቸውን ተመልክቷል። በድምጽ ማጉያም ሳይቀርም ቅስቀሳ የተደረገበት ስደተኞችን ከፓሪስ ከተማ የማውጣቱ ዘመቻ በፓሪስ ከተማ ለሚኖሩ ስደተኞች ህጋዊ የስራ ፍቃድ ብቻ ያላቸው እንደሆነም ተነግሯቸዋል። የኢንፎርሜሽን ቴክኖሎጂ ባለሙያ የሆነው የአንድ አመት የስራ ኮንትራት ያለው ኢትዮጵያዊ ኦቤሳ ፓሪስ ላይ ለመቆየት ምኞት ቢኖረውም በመቶ ሺዎች የተቆጠሩ ህገወጥ ስደተኞች ግን ፓሪስን ለቀው ከመሄድ ሌላ አማራጭ የላቸውም ተብሏል። በቬጋስ ለረጅም ጊዜ ኖረውና ፖሊስ ሞቶ ያገኘው ትውልደ ኢትዮጵያ አስክሬን ለመቅበር ለቀረበው ጥሪ በቂ ምላሽ አልተገኘም፣ አስክሬኑ እንዳይቃጠል ስጋት አለ። ለረጅም ጊዜ በቬጋስ የኖረው ዘላለም በሚል ስያሜ ብዙዎች የሚያውቁት እሸቴ ወርቁ ባለፈው ኦገስት በድንገተኛ ሁኔታ ህይወቱ ካለፈ በኋላ የቅርብ ዘመድ ባለመኖሩ ሞቱ ሳይታወቅ በአትላንታ በምትኖረው ልጁ አማካኝነት በተደረገ ጥረት ከፖሊስ ባገኘችው መረጃ መሞቱ የታወቀ ሲሆን ስርዓተ ቀብሩን በክብር ለማስፈጸም ያቀረ ረበችውን የጎፈንድሚ የድጋፍ ጥሪ ተከትሎ በቂ ድጋፍ አለመገኘቱ ስጋት ፈጥሯል። የላስ ቬጋስ ፖሊስ በወቅቱ በስልክ አማካኝነት ባቀረበው ጥሪ አቶ ዘላለም ወይም እሸቴ ወርቁ ህይወቱ ማለፉን ያረጋገጠ ሲሆን የሟች አስክሬን ዛሬም በማቆያ ውስጥ ይገኛል። Eshete Worku, he passed away, and I'm trying to find out his next kin, possibly his children's name. Can you please call us back at your earliest convenience, 702-455-4332. Again, my name is Mark Strickland. I work for the Clark County Public Administrator's Office. Beteni kebede yetsenyechu Eshete Worku weyim Zelalem lij abaten inen yeminkabakeb bru gobezna haymanotenya sew neber sum Atlanta usti nor neber ka amatat bohala wede Las Vegas hede ena abate አብዛኛውን ጊዜ በየወሩ በስልክና ወራ ነበር፣ ነገር ግን ባለፈው ሐምሌ ወር ውስጥ እሱን ለማግኘት ለሳምንታት ሞክሬ ግን አልቻልኩም ነበር በማለት በጎፈንድሚ ላይ ባቀረበችው አስክሬኑን በክብር የመሸኘት ጥሪ የደረሰባትን ሐዘን ገልጻለች። ቬጋስ ጓደኞቹና ቤተሰቦቹ መካከል አንዳቸውም አላውቅም ነበር፣ ስለዚህም ማንን ማግኘት እንዳለብኝ ግራ ገብቶኝ ነበር። ትላንት ከላስ ቬጋስ ፖሊስ አባቴ ሞቷል ብለው ነገሩኝ። አባቴ ስለ ግል ህይወቱ በጣም ግላዊ ስለነበር ቤተሰቡንም ሆነ ጓደኞቹን አላውቅም። እኔ ኮሌጅ ተማሪ ስለሆንኩ የቀብር ስነ ስርዓቱን በራሴ መሸፈን አልችልም። ለቀብርና መታሰቢያ ወጪ ለመክፈል ሁላችሁም እንድትረዱኝ እጠይቃለሁ ማለት የጎፈንድሚ ጥሪ ያቀረበች ሲሆን እስካሁን በጎፈንድሚ ላይ አስተዋጽኦ ያደረጉት 71 ሰዎች ሲሆኑ የተገኘው $4,955 ብቻ ነው። የሟች እሸቴ ወርቁ ወይም ዘላለምን ልጅ ቤተኒ ከበደ በዛሬው ዕለት ላስ ቬጋስ የምትገባ ሲሆን እሷን በመቀበልና ስርዓተ ቀብሩ እንዲፈጸም በማስተባበር ላይ ያሉ ወገኖች በቬጋስና በሌሎች ቦታዎችም የሚኖሩ ኢትዮጵያና ትውልድ ኢትዮጵያን የወንድማችንን አስክሬን በክብር እንድናሳርፍ ተገቢውን አስተዋጽኦ እንዲያደርጉልን ሲሉ
ጥሪ ያቀረቡ ሲሆን ይህን ገንዘብ አሟልቶ ስራተ ቀብሩን መፈጸም ካልተቻለ አስክሬኑ እንዳይቃጠል የሚል ስጋት እንዳላቸው ጭምር በመግለጽ ወገናዊ ጥሪያቸውን በተጨማሪ አቅርበዋል። ረጅም ጊዜ ነዋሪ የነበረው ዘላለም ወይም ሸቴ ወርቁ ብዙዎች የሚያውቁት ሲሆን ሁሉም ወገኖች የበኩላቸውን አስተዋጽኦ በማድረግ ስራተ ቀብሩን በክብር ለማስፈጸም የቀረበውን ጥሪ እንዲያግዙ በበኩላችን ጥሪ እናደርጋለን። አቶ ዘላለም ወይም አቶ ሸቴ ወርቁ ሞት የተሰማንን ሀዘን እየገለጽን ለልጁ ቤቴኒ ከበደ ለወዳጅ ዘመዶቹ መጽናናትን እንመኛለን። የወገናችንን አስክሬን ለመሸኘት በልጁ የተከፈተውን የጎፈንድሚ ሊንክ በአስተያየት መስጫው ላይ አስቀምጠናል። የአዲስ አበባ ህዝብ በአማራ ህዝብ ላይ ህገወጥ ጦርነት የከፈተው አብይ አህመድ አገዛዝ በመቃወም አደባባይ በመውጣት መብቱ እንዲያስከብር የአፍሪካ ሰላምና እርቅ ኢንስቲትዩት ጥሪ አቀረበ። የሆዲድ ብልጽግና በአብይ አህመድ የሚመራው ዘረኛ አገዛዝ በአማራ ህዝብ ላይ የከፈተው ህገወጥ ጦርነት ተከትሎ ፋኖ እያደረጋቸው ያሉ ወታደራዊ እንቅስቃሴዎችና የአማራ ህዝብ ህልውናውን ለማስከበር የሚያደርጋቸውን ትግሎች በመደገፍ የአዲስ አበባ ህዝብ የተደቀነበትን ጥቃት ለመከላከል በጋራ ቆሞ እንዲታገል የአፍሪካ ሰላምና እርቅ ኢንስቲትዩት ኢንተርናሽናል ባወጣው መግለጫ አስታወቀ። የትግል ትብብር ጥሪ ለአዲስ አበባ ህዝብ ለማሳወቅ የተሰጠ አስቸኳይ መግለጫ በማለት ድርጅቱ ከዋሽንግተን ዲሲ ባወጣው በዚሁ መግለጫ የሆዲድ ብልጽግና አብይ አህመድ ዘረኛና ቀጣፊ የሌቦች ቡድን እንደ ስሪላንካ ህዝብ በአንድ ድምጽና በአንድ ክንድ በመቀናጀት ለአንዴና ለመጨረሻ ጊዜ የአዲስ አበባ ህዝብ ይህንን የግፍ አገዛዝ አስወግዶ ነጻ ሊወጣ ይገባል ብሏል። አገዛዙ የሌቦችና ቀጣፊዎች ልብ የሌላቸው በመሆኑ ህዝብን ማስፈራራቱ የተለመደ ጉዳይ ነው ያለው ይሄው መግለጫ ፈሪዎች ተግባራቸው ማስፈራራት ነው። ስለዚህ አንተን ህዝብን ለማስፈራራት የጦር መሳሪያ ወይም የሰራዊት ጋጋታ ያሳዩ ማስፈራራት የፈሪዎችና የጨካኞች ውድቀት ምልክት ነው ያለው መግለጫ ከዚህ ውጪ መከራው ለነሱ ነው፣ ድሉ ግን ያንተ ነው። ስለዚህ ፈሪዎችን አትፍራ በማለት ጥሪ አቅርቧል። አዲስ አበባ የሁሉም ህዝብ መኖሪያና የውቀት የንቃተ ህሊና የፖለቲካ ውቀት ማሞቂያ ቁልፍ ማዕከል መሆኗን ያስተዋወሰው መግለጫ እርግጥ ነው ጨካኝ ገዢዎች በአዲስ ሰባ ህዝብ ላይ የጭካኔ በትር ያወረዱበት ግፍና ግፈኝነትን ያበረቱ ወጣቶችን ያለ ህራዬ ሲፈጁ ቆይተዋል በማለት እየተፈጸመ ያለውን ድርጊት አውግዟል። የዛሬዎቹ ዘረኞች ከመቼውም ጊዜ በላይ አደገኛ ቡድኖች መሆናቸው አዲስ አበባን ጨርሰው ለማጥፋት እቅድ አውጥተው የረጅም ጊዜ ፕላን ይዘው የተነሱ መሆናቸውን የጠቀሰው የአፍሪካ ሰላምና እርቅ ኢንስቲትዩት ኢንተርናሽናል አዲስ አበባን ማውደም ከጀመሩ እነሆ 5 አመታትን አስቆጥረዋል። አሁን ያሉትን ጨርሰው ማጥፋት ስለሆነ እንደባለፉት አመታት ሁሉ በፍርሃት ወይም በቸልታ ቢታለፍ እነሱ አዲስ አበባን በቁም መቅበራቸው ብቻ ሳይሆን በወለጋ አማራ ህዝብ ላይ እንደተደረገው አዲስ አበባን ማጥፋት መሆኑን በጥልቅ በመረዳት ራስን ለማዳን ሀገርን ለማትረፍ ወገብን ታጠቅ በማለት የመስከረም 16 እና 17 የመስቀል በዓልን ምክንያት አድርገ የኢትዮጵያ ጠላቶች ከኢትዮጵያ መንበር አስወግድ ሲል ድርጅቱ በዚሁ መግለጫው ጥሪ አቅርበዋል። ጀግኖች የአማራ ህዝባዊ የፋኖና የአማራ ህዝባዊ ግንባር እንዲሁም የኢትዮጵያ ምሁራኖችና የዓለም ህዝብ ከአንተው ከአዲስ አበባ ህዝብ ጎን መሆኑን እናረጋግጣለን ያለው ይሄ መግለጫ ድሉ ያንተ የአዲስ አበባ ህዝብ ነው። ትግሉ የመኖርና ያለመኖር መሆኑን አውቀህ የስሪላንካ የሊቢያ የአያቶችና የቅድመ አያቶችን እምቢታን በልብ ይዘህ ትግሉ ህዝባዊ አድርግ፣ አትፍራ፣ ንቃ፣ ቁጭ ብለህ ከመሞት ገዳዮችን አስወግድ፣ ነጻነትን ተጎናጸፍ ሲል ጥሪ አቅርበዋል። እኛ ውጭ ሀገር ያለን ወንድሞችና እህቶች ከምንም ጊዜውም በላይ ከአንተ ጎን ብቻ ሳይሆን የአንተን ትግል እየታገል እንገኛለን ያለው መግለጫ የዓለም መንግስታት በሙሉ ከአንተ ጎናቸው፣ ጊዜውን ተጠቀም፣ አሸናፊ ሁን በማለት ዓለም አቀፍ የአፍሪካ ሰላምና እርቅ ኢንስቲትዩት ባወጣው በዚሁ መግለጫ ጥሪ አቅርበዋል። ኢትዮጵያ ሩሲያ ሰራሽ የሆኑትን ላዳ መኪናዎችን በግዛቷ ውስጥ በማምረትም ለአፍሪካ አህጉር ልትሸጥ መሆኑ ተገለጸ። ቡና በቱሪስቶችም አማካኝነት ከኢትዮጵያም ለጊዜው እንዳይወጣ መታገዱን በአዲስ አበባ የሚገኘው የሩሲያ ኤምባሲ አስታወቀ። የሩሲያ ታስም የዜና አገልግሎትም እንደዘገበው በኢትዮጵያ ውስጥ የሚመረቱም ሩሲያ ሰራሽ የሆኑትም ላዳ መኪናዎችም ለጎረቤት ሱዳን፣ ኬንያ፣ ደቡብ ሱዳንና ሶማሊያ ገበያዎች በሚመቹ መልኩም እንደሚላኩም ተገልጿል። ሁለቱም የሩሲያ ኩባንያዎችም እንዲሁ ከኢትዮጵያ አቻቸው ጋር በመነጋገር ተመሳሳይ የቢዝነስ ስራም ለመስራትም ፍላጎት እንዳላቸው ታስም በዜናው ላይ አጣቅሷል። በሌላ ተመሳሳይ ቢዝነስ ነክ ዜና የኢትዮጵያ መንግስት የጉምሩክ ባለስልጣን ቱሪስቶችም የኢትዮጵያ የውጭ ዋነኛ ምንዛሪ የሆነውን ቡናን ለጊዜው ይዘው በአውሮፕላን ጣቢያ በኩል መጓዝ እንደማይችሉ ማስታወቁን በአዲስ አበባ የሚገኘው የሩሲያ ኤምባሲ ለጥንቃቄ በማለት ለዜጎቹ በትላንትናው ዕለትም አስታውቋል። በአዲስ አበባ የሚገኘው የሩሲያ ኤምባሲ በዚህ ማስታወቂያው ቡና በማንኛውም መልኩም ከኢትዮጵያ ይዞ መውጣትም እንደማይቻል የጉምሩክ ባለስልጣናት አስታውቋል። ይበል እንጂ ለጊዜው የቡና ወደ ውጪ በቱሪስቶችም አማካኝነትም እንዳይወጣ መከልከሉ ምን አይነት ምክንያት እንደቀረበ አልተብራራም። መቀመጫውን በእንግሊዝም ሎንዶን ያደረገው ዓለም አቀፉ የቡና ድርጅት
ግብይት መስፈርትም ኮፊ አረቢካ የተባለው የቡና ዝርያ ምርት በአፍሪካ አህጉር ቀዳሚ አገር የሆነችው በዓለም በብራዚል በቬትናም በኮሎምቢያና በኢንዶኔዥያም ተበልጣ በአምስተኛ ደረጃ የምትገኘው ኢትዮጵያ 30% የውጭ ምንዛሪዋ ከቡና ምርት ላይ የተመረኮዘ መሆኑን ተጠቅሷል። ባለፈው ነሐሴ ወር ብቻ በዛቱ 27000 ቶን የሆነ 140 ሚሊዮን የአሜሪካን ዶላር የሚያወጣ ቡና ለዓለም ገበያ ላከችው ኢትዮጵያ ዋንኛ የገበያ መዳረሻዋ አሜሪካ፣ ሳውዲ አረቢያ፣ ጀርመን፣ ጃፓን፣ ደቡብ ኮሪያ፣ ቤልጅየም እና የተባበሩት አረብ ኤሚሬት መሆናቸውም ታውቋል። የአብይ አህመድ አገዛዝ የፋኖን ወታደራዊ እንቅስቃሴ ተከትሎ ከአዲስ አበባ አልፎ በተለያዩ ኦሮሚያ ከተሞች ከፍተኛ ስጋት የገባው ሲሆን በናዝሬት ከተማ የጥላቻ ቅስቀሳ የተደረገ ወጣቶችን አደባባይ በማውጣት የዘመቻ ፍተሻ ከማድረግ አልፈው ዘር ተኮር ጥቃትና ዝርፊያ ለመፈጸም ውስጥውስጡን እየተደራጁ መሆኑ ታውቋል። በአማራ ህዝብ ላይ ትጥቅና አስፈታለን በሚል የተከፈተው ህገወጥ ጦርነት የታሰበውን ውጤት አለማምጣትና በተቃራኒ የአማራ ህዝብ ራሱን ለመከላከል የወሰዳቸውን እርምጃዎች ከተሎ ፋኖ በሚያደርጋቸው ወታደራዊ እንቅስቃሴዎች የተደናገጠ የመጣው አገዛዝ ከአዲስ አበባ አልፎ በተለያዩ ኦሮሚያ አካባቢዎችም ዘር ተኮር የጥላቻ ቅስቀሳ በማድረግ ወጣቶችን በማደራጀት የጸጥታ ሰዎች መስራት ያለባቸውን የጸጥታ ስራ ጭምር እንዲሰሩ በማድረግ ብሔር ተኮር ጥቃት እንዲፈጸም ጭምር እየተንቀሳቀሱ መሆኑ ታውቋል። ኦሮሚያ ክልል በናዝሬት ወይም አዳማ ከተማ በተደጋጋሚ ማነት ተኮር ጥቃት እንዲፈጸም የጥላቻ ቅስቀሳ ሲደረግ የቆየ ቢሆንም ይህ ውጤት አለማምጣቱን ተከትሎ በመቶ የሚቆጠሩ የኦሮሞ ብሔር ተወላጅ ወጣቶችን በማደራጀት ዩኒፎርም በማልበስ ከተማ ውስጥ የጸጥታ ስጋት አለ በሚል ፍተሻ እንዲያካሂዱ የግለሰቦች ንብረት እንዲዘረፍና ስጋት እንዲገባቸው የጥላቻ ቅስቀሳ ጭምር እንዲያደርጉ ትዕዛዝ ሰጥተው የተንቀሳቀሱ ሲሆን በሌላ በኩል በከተማው የሚገኙ መጠነኛ ሀብት ያላቸውን ጨምሮ ከፍተኛ ግብር እንዲከፍሉ ጫና በማድረግ ንብረታቸውን ጥለው እንዲሄዱ ያስገደዱ መሆኑ ታውቋል። ባለሀብቶች ከዚህ ቀደም ሲከፍሉት የነበረው ግብር 3 እና 4 ጥፍ እንዲከፍሉ በማስገደድ ምንም አይነት ንብረት የመሸጥም ሆነ የመለወጥ ከባንክ ብድር የማግኘት እርምጃ እንዳይወስዱ ውስጥውስጡን ትዕዛዝ ማስተላለፋቸውና በዚህ ተማረው እንዲሄዱ ሆን ተብሎ ጫና የተደረገ መሆኑን ከከተማው ወጣው ተጨማሪ መረጃ ይገልጻል። ከጥቂት ሳምንታት በፊት በሽመልስ አብዲሳ የሚመራው የኦሮሚያ ክልል አስተዳደር ከናዝሬት ውጪ ያደረጃቸውን ወጣቶች በሌሊት በማምጣት በአማራ ብሔር ተወላጆች ላይ አነጣጠረ የዘልጥራቻ ቅስቀሳ በማድረግ ቅስቀሳውን በምሽት በሚያደርጉበት ወቅት የኦሮሚያ ልዩ ኃይሎች በተሽከርካሪና በሞተር ሳይክል ጭምር አጅበዋቸው ሲዞሩ የነበረ በረቢዮንም ህዝቡ የነሱን የጥላቻ ቅስቀሳ ተከትሎ እርስ በርስ ያልተጋጨ ቢሆንም ዛሬም የዘር ጥላቻ ቅስቀሳቸውን አጠናክረው መቀጠላቸው ታውቋል። ይበንዲ እንዳለ በአዲስ አበባ በተመሳሳይ በየክፍለ ከተማውና ወረዳው ባደረጁት የሰላም ሰራዊት በሚል የፋኖ ወታደራዊ እንቅስቃሴ የፈጠረባቸውን ስጋት ለመከላከል ዜጎች ሮንድ ጥበቃ እንዲወጡ መሰረታዊ ወታደራዊ ስልጠና ወሰዱ በማለት በተለይም በአስተዳደር ውስጥ የሚሰሩትን ጨምሮ ከሶማሌ ክልል ተፈናቅለው የአዲስ አበባን የህዝብ አሰፋፈር እንቀይራ ያለን በሚል በአዲስ አበባ ያሰፈሯቸውን ጭምር ወታደራዊ ስልጠና እየሰጡና የጥላቻ ቅስቀሳ ያደረጉ መሆኑም ታውቋል። የጠቅላይ ሚኒስትሩ አገዛዝ የሄደበት ያለውን የጥፋት መንገድ እንዲተው ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ስልጣን ወይም ሞት በሚል በዘር ጥላቻ የሚደረግ ቅስቀሳ አንድ ህዝብ ላይ ብቻ ጥቃት በማድረስ የሚተው ባለመሆኑ ነገሮች ከቁጥጥር ውጪ ከመውጣታቸው በፊት ሁሉም ወገኖች በአገዛዙ ላይ ተገቢውን ተቃውሞና ተክሳጽ እንዲያቀርቡ ጥሪ ሲቀርብ ቆይቷል። በአዲስ አበባ መሰረታዊ ወታደር ስልጠናን ሰጣቸዋለን የተባሉና የሰላም ሰራዊት በሚል ስያሜ የተሰጣቸው ኃይሎች የአዳነች አቤቤ ኮማንዶ የሚል ቅጥል ይወጣላቸው ሲሆን ህብረተሰቡ የተፈጸመ ባለው ድርጊት ከፍተኛ መማረር ውስጥ መግባቱም ታውቋል። ከስልጤ ዞን ቅበት ከተማ እምነታቸው ላይ ባነጣጠረ ጥቃት የተፈናቀሉ ችግር ላይ መሆናቸውን ገለጹ። ከስልጤ ዞን ቅበት ከተማ ተፈናቅለው ቡታጅራ ከተማ በቤተክርስቲያን የተጠለሉ ከ2000 በላይ ወገኖች አስቸጋሪ ሁኔታ ላይ እንደሚገኙ ገልጸዋል። በተለይ የፕሮቴስታንት እምነት ተከታይ የሆኑ ተፈናቃዮች እኛ ተፈናቃይ መሆናችን ህዝብ እያወቀልን አይደለም ያሉ ሲሆን 230 የሚሆኑ አባወራዎች የፕሮቴስታንት እምነት ተከታዮች መፈናቀላቸውን ጭምር ገልጸዋል። እኛ ግን ያው ፕሮቴስታንት አማኝነን ክርስቲያን ተጠለን ያለ ነው ቤተክርስቲያን ያፈርተን ያለ። ለምን ያህል ጊዜ ሆናችሁ ማለት ነው? አሁን ያው 3 ሳምንት ሆነን አሁን የዛሬ ትላንት ዛሬ ተሰኞ አይደል? ያ 11 ሰዓት ሰኞ የዛሬ 3 ሳምንት ነው በቃ የጀመሩት። ያው እኛ ያው ቤት ንብረታችንም ጥለን መጣ ነው። የተቃጠለውም ተቃጥሏል። የተረፈውም እግራዎችን ብለው ያው ሁሉም ወጥተን ያለ ነው።
እና ያው ቤት ልጆቻችን ይዘን ወጣ ነው እኛ ያው መከየራ ምባል ምንም ነገር ምንም ነገር ታሪክ ነው ወጣ ነው ሌላስ እንደ ወርዳታ የሚያደርግ እንደዚህ የሚረዳ ድርጅት ግብረሰናይ ድርጅት እና ምን ደርሳል እንደው በእናንተ አይቷችሁ ይሆን ያከባቢ ሰው ነው አሁን ቡታጅራ አካባቢ አሁን አማኞች አው ቅዱሳን ናቸው ለኛውን አንዳንድ ነገር አሁን የምግብም በጣም ከልብታቸውም ያው ከነሰው የሚበሉት ከነሰው ለኛ እነሱ ናቸው እንትን እያሉ ያሉ እንደው ወደ ቦታው ተመልሶ ወደ ቤቱ ከተፈናቀላችሁ በኋላ የተመለሰ ሰው ይኖር ይሆን ከመካከላችሁ ማነው እንደምታውቁ እንደው ከዛ ወደዚህ የመጡ ነው ቴክኖት ራሱ አንዳንድ ሰው ቀርቶ ነው እንዳጣጣሚ ያልተነካተተ ያለፈ አሁን እነሱም ራሱ እየወጡ እየመጡ ነው አሁን ወጡ ያሉ ያሰጧቸው ነው በቡታጅራ ደብረ ጽዮን ቅድስት ማርያም ቤተክርስቲያን ከ1800 በላይ ኦርቶዶክስ እምነት ተከታዮች አስቀድመው በተወሰደው ጥቃት ከአካባቢው ተፈናቅለው እንደሚገኙ የተገለጸ ሲሆን በተማሪዎች ላይ ድግም ተደርጓል በሚል የተነሳሱ የእስልምና እምነት ተከታዮች ተደራጀ መንገድ ከአካባቢው ባለስልጣናት ጋር ግንባር በመፍጠር በክርስትና እምነት ተከታዮች ቤትና ንብረት ላይ ጉዳት ካደረሱ በኋላ ለህይወታቸው በመስጋት ከአካባቢው መፈናቀላቸውን ተከትሎ ጉዳዩ እልባት ያገኛል ቢባል ዛሬም ድረስ መፍትሄ አለማግኘታቸውን ገልጸዋል። እኛ ኦርቶዶክስን እንጂ ፕሮቴስታንትን አላፈናቀልንም በማለት አፈናቃዮቹ ዛሬም ድረስ ያለ ተጠያቂ እንደሚንቀሳቀሱ የገለጹት ተበዳዮች ተፈናቃዮቹ ከቅበት ከተማ አክራሪ ኃይሎች ሀብታቸውን ዘርፈው ካፈናቀሏቸው ጀምሮ አንድም የመንግስት አካል እንዳልጠየቃቸው ተገልጿል። በአካባቢው በስልጤ ዞን እምነትን ተገን በማድረግ የተወሰደው እርምጃ አገዛዙ ስልጤውን ጨምሮ ከአዲስ አበባ ዙሪያ ሸገር ከተማ በመቶ ሺህ የሚቆጠሩ ዜጎችን በገዛ ሀገራቸው መጤ ብሎ ማፈናቀሉን ተከትሎ እየደረሰበት ያለውን ጫና ለማርገብ በእምነት ስም ግጭት እንዲፈጠር ማድረጉን በሰሜን አሜሪካ የሚገኘው የኢትዮጵያ ሙስሊሞች ንቅናቄ ህብረት ምክትል ፕሬዝዳንት አቶ ባልኬር ጁሃር ሰሞኑን ለህብር ሬዲዮ መግለጫቸውና ህዝቡ ነቅቶ በጋራ ያገዛዙን ሴራ ሊያከሽፍ እንደሚገባ ጥሪ ማድረጋቸው አይዘነጋም። ተፈናቃዮቹ ለባልደራስ ወነተኛ ዲሞክራሲ ፓርቲ ማህበራዊ መገናኛ ብዙሃን በሰጡት በዚሁ ምስክርነት ችግር ላይ መሆናቸውን ጠቅሰዋል። 1800 በላይ ሰው እንዳለ ነው የሚታወቀው ዘብ ግቢ ውስጥ ማለት ነው። አንድ ግቢ ላይ ነው ያለነው ማለት የፕሮቴስታንቶቹ ይለያል ለሌላ ቦታ ነው ያሉት። የኦርቶዶክሳውያን ማርያም መገዳም ውስጥ ነው ያለነው። እንዴት ነው ህጻናቶቹ አሁን በምን ሁኔታ ላይ ነው የምትገኙት? እንደው አኗኗራችሁን እስኪ ግለጽልኝ። የለበሰውን ልብስ ለብሰን እንጣ ነው። ከዚህ ውጪ ሌላ ምንም የያዝነው ንብረት የለም። ያው ቤታችን ንብረታችን ወደ 120 ቤት በላይ ነው የወደመው። በአጠቃላይ ሀብታችንም እኛ ስንወጣ አሁን በተለይ የኔ አሁን ሁለት ቤት ነው የወደመው። ሁለቱንም ቤት ካልሲ ራሱ ያልቀረኝም በአጠቃላይ ንብረት ነው የወደመው። ሌሎች ባሉ እንደዚህ በአጠቃላይ የወደመባቸው አጠቃላይ ንብረታቸው የወደመው ቤት ውስጥ የሚገኝ ንብረት በአጠቃላይ አውጥተው ነው ያገያዩት እና የዘረፉት። እንደ እርዳታ የሚያደርግላችሁ ይህ መንግስታዊ ያልሆነ ድርጅት ከመንግስትም የሚመጣላችሁ ነገር አለ? ከመንግስት አካል እስካሁን ድረስ በእርዳታ ደረጃ የመጣ የለም። ማለት እኛ እየመራ ያለው ዞኑ ማለት እሱ እነሱ ነበሩ በተለይ እኛ ጋር መጥተው መጎብኘት ማየት የነበረባቸው እነሱ ደግሞ ያው እስካሁን ድረስ መጥተው ማይተውን አያውቁም። የካናዳው የህዝብ እንደራሴዎችም አፈጉባኤም አንድ የጀርመን አደልፍ ሂትለርም የፓርቲው የሚናዚ አባልን በፓርላማ ስብሰባ ላይ እንዲታደሙ መጋበዛቸውን ተከትሎ በቀረበባቸው ተቃውሞ ከኃላፊነት ራሳቸውን አገለሉ። የካናዳው የፓርላማ አፈጉባኤው አንቶኒ ሮታ በሁለተኛው የዓለም ጦርነት ወቅትም ከናዚ ጎን ቆመው ለጀርመን የተዋጉትን አንድ የ89 ዓመት አዛውንትን የዩክሬኑ ፕሬዝዳንት ዘለንስኪ ባለፈው አርብ ለካናዳ ፓርላማ አባላት ንግግር በሚያደርጉበት መድረክ ላይ ትውልደ ዩክሬናውያን በዜግነት ካናዳዊ ጀግና የሚል የቁልምጫ ስያሜ ተሰጥቷቸው መታደማቸው ተሰምቷል። ይሁን እንጂ አዛውንቱ እንደተባለው ዩክሬን ከሩሲያ ነጻ እንድትሆን የታገሉ ሳይሆን በተቃራኒው ከናዚ ጎን ቆመው ዩክሬናውያኖችን የመዋጋታቸው መረጃ በመሰማቱ አፈጉባኤው አንቶኒ ከሞቀ ኃላፊነታቸው ዛሬ ስልጣናቸውን በገዛ ፈቃዳቸው ለመልቀቅ መወሰናቸውን አስታውቀዋል። ባለፈው እሁድ በግላቸው ይቅርታ ለመጀመሪያ ጊዜ የጠየቁት በትላንት ናውለትም ከፓርላማቸው ፊትም ይቅርታ የጠየቁት የካናዳው የህዝብ እንደራሴዎች አፈጉባኤ አንቶኒ የመረጠኝ ህዝብን ሳገለግል ቆይቼም ዛሬ በሰራው ትልቅ ስህተት በመላው ዓለም በሚገኙ የአይሁድ እምነት ተከታዮች ላይ ባስከተልኩት የሞራል ቁስል በጣም ይቅርታም እየጠየቅኩኝ ከዛሬ ጀምሮ ኃላፊነቴን በገዛ ፍላጎቴም አውርጃለሁም ብለዋል። የአፈጉባኤው ከስልጣን መልቀቅም በተቀሩት የህዝብ እንደራሴዎችም ዘንድም በከፍተኛ ጭብጨባም ድጋፍ ያገኘ መሆኑም ታውቋል። አፈጉባኤው ስልጣናቸውን እንዲለቁ
بكر ميات اياكي ياك الربوتم بيتر جوليان يتوالوتم يزبن دراسي افاقو بايو كرميام لتاقوامات شو كبر بمستطات شو يوسنوت وستاني اساس زين نگرگن مرير تاق اباين نتيا اللونو بلو تال لزاري هلون زيناو چنا زيناو چو زيناو استادم طولكو يا چه هبر ريديو بيتسابو چنا ادما چو چمسگانا چن درسات شو يهبر ريديو افشال سيتو چنالا چن سبسكرايب على درگا چو سبسكرايب بمدگ بتچم ماري ميا دول ملكتون بمچان يهبر ريديو بيتساب نتقلاقلو باكبروت نغابزالن دوترو هلو يهبر ريديو بيتسابو پروگرامو چاچن لايك بمدرگ شير بمدرگ استيتو چاچون بمستد ابرونتا چون نتگلصو باكبروت نتقلن بدگامينا مسگنالن تينا يستلن